እዚህ ቪዲዮ ላይ የምናየው ስለ ግሩፕስ ኦፍ ማሽን ወይም ደግሞ የማሽኖችን አመዳደብ ምን ይመስላል የሚለውን ይሆናል ስለዚህ ስለ ማሽኖች አመዳደብ ስናወራ ማሽኖችን በምን አይነት ካታጎሪ ውስጥ እንመድባቸዋለን የሚሉትን የምናይበት ነው የሚሆነው ስለዚህ እንደ አጠቃላይ ስናያቸው ሁለት አይነት የማሽን አመዳደብ ሊኖሩ ይችላሉ ኦር ግሩፕስ ኦፍ ማሽኖች ሊኖሩ ይችላሉ የመጀመሪያው ሲምፕል ማሽን የምንላቸው ወይም ቀላል ማሽን የምንላቸው ሲሆኑ ሁለተኛው ደግሞ ካምፓውንድ ማሽን ወይም ደግሞ ውህድ ማሽን የምንላቸው ናቸው የሚሆኑት ማለት ነው ስለዚህ ሲምፕል ማሽን ስንል ምን ማለት ነው የሚለውን ስናይ ሲምፕል ማሽን ዘ ዲቫይስ ንጅ ዳይሬክሽን ር ማግኒቱድ ሶፍ ነው የሚለ ስለዚህ ሲምፕል ማሽን ከሆነ የምንለው ያ ማሽናችን የሚያደርገው ምንድነው አቅጣጫ ወይም ደግሞ መጠንን የሚቀይር ነው የምንን መጠንና የምንን አቅጣጫ ነው የሚቀይረው የፎርስን ማለት ነው ስለዚህ እኛ አፕላይ የምናደረገውን ፎርስ አቅጣጫውን ወይም መጠኑን የሚቀይር ከሆነ ሲምፕል ማሽን የምንለው ነው የሚሆነው ስለዚህ ሲምፕል ማሽን የምንለው ይሄ ከሆነ ከምፓውንድ ማሽን የምንለው ስምን አይነት ነው የሚለውን ስናይ ደግሞ ከምፓንድ ማሽንስ አር ማሽንስ ሜድ ባይ ቱ ማሽንስ ቱጌዘር ነው የሚለን ስለዚህ ከምፓውንድ ወይም ውህድ የምንለው የማሽን አይነት ደግሞ ሲምፕል የምንላቸውን ማሽኖች አንድ ላይ በማቀላቀል ወይም አንድ ላይ በማድረግ በምንሰራበት ጊዜ የምናገኘው ነው ማለት ነው ስለዚህ ሁለት እና ከዛ በላይ የሆኑ ቀላል ማሽኖች አንድ ላይ ኮምባይንድ ሆነው የሆነ ሲስተም ፈጥረው የሚሰሩ ከሆነ እነሱን ኮምፓውንድ ማሽንስ እያል እንጠራቸዋለን ማለት ነው ስለዚህ ሲምፕል ማሽን ላይ ምንድን ነው የሚለን ሲምፕል ማሽን በምናይበት ጊዜ ሲምፕል ማሽን ዩዘስ ሲንግል አፕላይድ ፎርስ ኦር ቱ ሲንግል ነው የሚለን በደንብ ማየት ያለባቸው ነገር ስለ ሲምፕል ማሽን ከሆነ የምናውራው ሲምፕል ማሽን የሚሰራልን ወይም የሚቀበለው አንድ ኤፈርት ወይም ደግሞ አንድ ጥረት ወይም አንድ ነጠላ ጥረትን ሲሆን በዛ ነጠላ የሆነ ጥረት ወይም አንድ የሆነ ጥረት አፕላይ በሚናደረግበት ጊዜ አንድ ሲንግል የሆነ አዲሽናል ፎርስ ነው የሚሆነው ማለት ነው ያ ማለት ምን ማለት ነው ፎርሱም አንድ መሆን አለበት ያ ኢንፑት ፎርሱ ወይም ደግሞ ኤፈርት የምንለው ወይም ደግሞ ጥረት የምንለው አንድ መሆን አለበት ሁለተኛው ነገር ደግሞ ፎርስ ወይም ጭነት የምንለውም አንድ መሆን መቻል አለበት ማለት ነው ስለዚህ በሲምፕል ማሽን ጊዜ አፕላይ የምናደረግበት ኢፈርት አንድ ነው የምንሰራውም ስራ ወይም ደግሞ ጭነቱ የሚነሳውም ጭነት እሱም አንድ ብቻ ይሆናል ማለት ነው ስለዚህ እሱን ነው የሚያሳየን አሁን እዚህ ቀለል እንዲለን ወይም ደግሞ እነዚህ ሁለቱ ነገሮች ምን ማለት ናቸው የሚሉትን በደንብ እንድንረዳቸው በምሳሌ አሁን ይህንን አይታችሁ የምታውቁ ከሆነ ይሄ ለቨር ወይም መፈንቅል እያልን እንጠረዋለን መፈንቅ ያል እንችላለን ወይም በረንኪሉ ልንለው እንችላለን ኦር የተለያየ ነገር የተለያየ ስያሜ ልሰጠው ይችላል ነገር ግን ኦብጀክቱን አይታችሁት የምታውቁት አይነት ነገር ነው የሚሆነው ስለዚህ ይሄ ምንድን ነው የሚጠቅመን ማለት ነው ከበደለ ነገርን ከነበረበት ቦታ ወደ ሌላ ቦታ እንዲቀይር ለማድረግ ልንጠቀምበት እንችላለን ለምሳሌ ድንጋይ ልንፈነቅልበት እንችላለን ወይም ትልልቅ የምንላቸውን ኦብጀክቶች ይህንን ከስር በማስገባት ወደ ላይ ልክ እንደዚህ እንደምታዩት ወደ ላይ ከፍ በማድረግ በመያዝ ቦታቸውን እንዲቀይሩ ወይም ወደ አቅጣጫ እንዲሄዱልን ለማድረግ ልንጠቀምበት እንችላለን ስለዚህ አሁን ይሄ ካያችሁት የሚቀበለው አንድ ሲንግል ኤፈርት ነው ኤፈርት የምንለው ምንድን ነው እኛ ማሽኑ ላይ ወይም ደግሞ ይሄ ሲምፕል የምንለው ማሽን በዚህ ኬዝ ሌቨር ማለት ነው መፈንቅሉ ላይ አፕላይ የምናደርገው ኃይል እሱ ኤፈርት ይባላል ከዛ በኋላ ማሽኑ ወይም ደግሞ ይሄ መፈንቅል ደግሞ ሎዱ ላይ አሁን በዚህ ሎዱ ድንጋይ ነው እንደምታከኑ ድንጋይ ነው እየፈነቀለ ያለው ስለዚህ ይሄ ማሽኑ ደግሞ ድንጋዩ ላይ አፕላይ የሚያደርገውን ነገር ምን እንለዋለን ሎድ ወይም ጭነት እንለዋለን ማለት ነው ስለዚህ ይሄ ካያችሁት አንድ ሲንግል ኤፈርት አፕላይ ያደረግንበት ከዛ ይሄ ማሽን ደግሞ አንድ ሲንግል የሆነ ድንጋይ ብቻ ነው ያነሳልን ነው አንድ ድንጋይ ብቻ ነው የሚያነሳልን ወይም ደግሞ አንድ ስራ ብቻ ነው የሚሰራልን ማለት ነው ይሄ ከሆነ ሲምፕል ማሽን ነው ማለት ነው የማሽኑ አይነት ሌላኛው ነገር ደግሞ እኒ እዚህ እንደምታዩት ልጁ ምን እያደረገ ነው እንጨት እየፈለጠ ነው አይደለ እንጨት የሚፈለጠው በምንድ ነው በፋስ ወይም ደግሞ እዚህ ካያችሁት ወጅ እያል እንጠራዋለን ወይም ደግሞ ሽብልቅ ውሻል ምናምን የተባለ በተለያየ ቦታ የተለያየ ስያሜ ሊሰጠው ይችላል ነገር ግን እንደምታዩት ነው በዚህ በፋሱ በሚቆርጥበት ጊዜ የፋሱን ቅርጹን ወይም ሸፑን ታውቁታላችሁ ስለዚህ ወደ ጫፉ እየሄደ በሄደ ቁጥር የሚሆን ማለት ነው ስለቱ እየጨመረ ይሄዳል ስለዚህ በዛ እንጨት መፍለጥ ይቻላል ማለት ነው ስለዚህ ይሄ የእንጨት መፍለጫው ማሽንም ካያችሁት ሲምፕል ማሽን ነው ለምንድነው ሲምፕል ማሽን የምንለው? እኛ አፕላይ የምናደርግበት አንድ ኤፈርት ብቻ ነው አንድ ሰው ይህንን ፋስ ይዞ አፕላይ ያደርግበት ጥረት ከዛ በኋላ ፋሱ ደግሞ ሎዱ ላይ አሁን በዚህ ሎድ የምንለው ምን ነው እንጨቱን መጥረብ ነው ወይም ደግሞ እንጨቱ መፍለጥ ነው ማለት ነው ስለዚህ ፋሱ ይሄድና ደግሞ እንጨቱን ይፈልጣል ማለት ነው ስለዚህ ፋሱ በመሃል ላይ ምንድነው ማለት ነው ሲምፕል ማሽን ወይም ደግሞ የምንጠቀምበት? ቀላል የሆነ መሳሪያ ነው ማለት ነው ስለዚህ በዚህም ኬዝ ምንድነው ማለት ነው ይሄ ስለዚህ ከዚህ በኋላ ወጅ ወይም ደግሞ ሽብልቅ እያን የምንጠራው ነገር አንድ የሲምፕል ማሽን አይነት መሆኑን መለየት መቻል አለባችሁ ሌላ ምሳሌ አንድ ሲምፕል ማሽን ነኝ እዚህ የሚታየን ምንድን ነው ይሄ በከራ ወይም ደግሞ ፑሊ እያልን የምንጠራው ነገር ነው የሚሆነው ስለዚህ ፑሊ ለምን ሊጠቅመን ይችላል አንድን ኦብጀክት ከአንድ ቦታ ወደ ሌላ ቦታ ከፍ ወደ ቦታ ለመስቀል ሊሆን ይችላል የተለያየ አይነት ሜካኒዝሞች አሏቸው የተለያየ አይነት ስራ የሚሰሩ ሲስተሞች ናቸው በነገራችን ላይ እነዚህ በጣም ብዙ የሚባሉ ማሽኖች ላይ የቴፕ ማጫወቻ የሲዲ ማጫወቻዎች ላይ ሁሉ ሳይቀሩ መኪና ውስጥ ሳይቀር በጣም ብዙ የሚባሉ ማሽኖች ውስጥ የምታገኟቸው የማሽን አይነቶች ናቸው ስለዚህ ፑሊ በጣም ብዙ ቦታ ላይ ይገኛል አይታችሁትም ሊሆን ይችላል ስለዚህ እኛ ፑል ወይም በከራ እያልን የምንጠራውን አንድ ሲምፕል ኤግዛምፕል እኔ አሁን ፑሊ ምን ሊሰራልን ይችላል አሁን እዚጋ እንደምታዩት ምን እያደረገልን ነው ማለት ነው አሁን ልክ ሰውየው ወይም ደግሞ ኤፈርቱ አሁን እጁ ነው በኤፈርቱ ወይም ደግሞ በጥረቱ ወደ ታች ሲስበው ሎዶ ወዴት ሄደ ወደ ላይ ሄደ እዚህም ጋር የሚለን ሲምፕል ማሽን ምንድን ነበር ያደርጋሉ የሚለን ሲምፕል ማሽን ምንድን የሚያደርጉልን የነበረው የኃይልን አቅጣጫ ወይም መጠን ይቀይራሉን አሁን በዚህ ዝ ምን ማለት ነው የኃይል አቅጣጫ ቀይራልን ምክንያቱም ክብደቱ አሁን ካያችሁት ኤፈርት ወይም ደግሞ ጥረቱን ወደ ታች ስናደርገው ክብደቱ ወዴት ነው ሄደው ወደ ላይ ነው ሄደው ስለዚህ አንዱ ወደ ታች ሲሆን አንዱ ወደ ላይ ያደርጋ ማለት ነው ስለዚህ ሲምፕል ማሽን አቅጣጫ ሊቀይሩልን ይችላሉ ማለት ነው ሰው በዚህ ኬዝ ይሄ ፑሊ ሲስተም አንድ ኤፈርት አፕላይ ያደረግንበት አንድ ጅን እንደምታዩት አንድ ኤፈርት አፕላይ ያደረግንበት በዚህ ኤፈርት ምን ያክል ሎድ ያነሳል? አንድ ሎድ ብቻ ነው ያነሳ ነው ማለት ነው ስለዚህ ሲምፕል ማሽን ነው ማለት ነው ቀላል ማሽን ነው ማለት ነው ስለዚህ ሲምፕል ማሽን የምንላቸው እንደነዚህ አይነት ነገሮች ናቸው እነዚህ ብቻ አይደሉም በጣም ብዙ ሲምፕል ማሽን የምንላቸው ነገሮች ይኖሩናል ከነዚያ ውስጥ ግን እነዚህን እስካሁን ሶስቱን አይተናል ማለት ነው ሌላ እንደ ተጨማሪ ካታጎራይዝ የሚደረጉ ሌላ ተጨማሪ ሶስት ይኖራሉ ምናልባትም ሌላ ቪዲዮ ላይ ልታያቸው ትችላላችሁ ማለት ነው ሌላኛው ደግሞ ካምፓውንድ ማሽን ስንላው ምንድን ነው ብለናል ማሽን ከሆነ ደግሞ እስካሁን ያየናቸውን ሲምፕል ማሽኖች አንድ ላይ ኮምባይን አርገን የምንጠቀማቸው ከሆነ ያ ማለት ሁለትና ከዛ በላይ የሆኑ ሲምፕል ማሽኖችን አንድ ላይ አድርገን የምንጠቀም ከሆነ ምን ማሽን እንለዋለን ማለት ነው ከምፓውንድ ማሽን እንለዋለን ማለት ነው እዚህ ላይ ግን እኛ በጣም ፎከስ የምናደርገው ምን ላይ ነው ማለት ነው ሲምፕል ማሽን ላይ ቀላል የምንላቸው ማሽኖችን በተናጠል የምናይበት ነው የሚሆነው ነገር ግን ወደ ተለያየ ግሬድም ከፍ ያላቸው ስትሄዱ የተለያዩ ነገሮችን ስታዩ የተለያዩ ማሽኖችን ስታዩ ግን እነዛ ማሽኖች ማለት የተለያዩ ሲምፕል ማሽኖች አንድ ላይ በመሆን የፈጠሩት ሜካኒዝም ነው የሚሆነው ማለት ነው አሁን አንድ ማሽን ሲምፕል የሆነች ነገር እኔ አሁን እዚህ እንደምታዩት እንደምታዩት ነው? የድንጋይ መፍጫ ማሽን ነች ማሽኑን በደንብ ይያል አሁን ሰውየው ምንድነው እያደረገ ያለው ማለት ነው ሰውየው ልክ እዚህ ጫፍ ላይ ይዞ ሮቴት በሚያደርግበት ጊዜ እዚህ ያለውን ያለው በዚህ ዊል አሁን እቺ ማለት ነው በከራ ነች ፑሊ ሲስተም ነች አያያችሁት ስለዚህ በዚህ ፑሊ ሲስተም እዚህ ልጁ ሮቴት ሲያደርገው ይሄ እንደምታዩት ደግሞ ይሄ ገመድ ነው ማለት ነው ስለዚህ በዚህ ገመድ ከሁለተኛው ፑሊ ጋር ይገናኛል ከዛ ይሄ ሁለተኛው ፑሊ ላይ በተገጠመለት ሜካኒዝም አማካኝነት ምን ያደርገዋል ማለት ነው እዚ ጋ ልክ ይሄ ለቨር እንደምንለው አይነት ነገር እንደ አይነቱ ነገር የሚንቀሳቀስልን ነገር አለ ማለት ነው ድንጋዩን ከምኑ ጋር የሚያጣብቅልን ከብሌዱ ጋር እዚ ወጅ ማለት እንችላን ይሄኛውን ፓርት ምክንያቱም ስለት ያለው ይህንን ድንጋዩን ለመፈረካከስ ወይም ደግሞ ድንጋዩን ለመፍጨት የሚጠቅመን አንድ ማሽን አለ ማለት ነው እዚ አሁን እዚ ጋ ካያቸዋቸው በጣም ብዙ ሲምፕል ማሽኖችን አንድ ላይ ኢንተግሬት በማድረግ አዲሽናል የሆነ ማሽን በምንሰራበት ሰዓት ምን ይሰጠናል ማለት ነው ከምፓውንድ ማሽን የምንለው ነገር ይሰጠናል ማለት ነው ስለዚህ እንደዚህ አይነት ነገሮችን ስታዩ እናንተ ከዚህም በኋላ ቢሆን እንደዚህ አይነት ነገሮችን በምታስተውሉበት ጊዜ ይሄ ሲምፕል ማሽን ነው ይሄኛው ግን ካምፓውንድ ማሽን ነው የሚለው ነገር በደንብ ሊነግራችሁ ይችላል ማለት ነው ስለዚህ ብዙ ሲምፕል ማሽኖችን አንድ ላይ አድርጋችሁ የምትሰሩ ከሆነ ካምፓውንድ ማሽን ታገኛላችሁ እንደነገርኳችሁ ነው በጣም ብዙ ማሽኖችን ተመልክቷቸው እያንዳንዳቸው ነገሮች ስታያቸው እያንዳንዳቸው ሲምፕል ማሽን ይሆናሉ ነገር ግን እነሱ አንድ ላይ ሆነው በሚሰሩበት ሰዓት ምን ይሰጠናል ማለት ነው ኮምፓውንድ የሆነ ማሽን ይሰጠና ኮምፓውንድ ማሽን በሆነ ቁጥር አሁን ምን ይሆናል ማለት ነው ሲምፕል ማሽን የሚሰራልን ምንድን ነው ብለናል አንድ ኢፈርት ብቻ ይወስድና አንድ ሎድ ብቻ ነው የሚሰራልን ኮምፓውንድ ማሽን ከሆነ በጣም ብዙ ስራ ሊሰራልን ይችላል ስለዚህ ብዙ ስራ ይሰራልናል ብዙ አይነት ኢፈርቶችን ሊወስድ ይችላል ስለዚህ በጣም ብዙ ጥቅም ይኖረዋል ማለት ነው ኮምፓውንድ ማሽን በሆነ ጊዜ ነገር ግን በመጀመሪያ ደረጃ እነዚህን እያንዳንዳቸውን በተናጠል ማወቅ መቻል አለብን ማለት ነው ስለዚህ ኮምፓውንድ ማሽን ምንድነው ሲምፕል ማሽን ምንድነው የሚሉትን በዚህ ቪዲዮ በደንብ እንደተረዳችሁ ተስፋ እናደርጋለን ማለት ነው እናንተም የተለያዩ ቪዲዮዎችን ስታዩ ይሄ ሲምፕል ማሽን ሊሆን ይችላል ይሄኛው ደግሞ ኮምፓውንድ ማሽን መሆን የሚችል ነገር ነው እያላችሁ እንደተለያዩቸው ትችላላችሁ ነገር ግን በቀን ተቀን እንቅስቃሴያቸው ላይ የምታስተውሉ ከሆነ በቀን ለረጅም ጊዜ ወይም ደግሞ ለብዙ ጊዜ እንደዚህ አይነት ማሽኖችን የምታዩበት አጋጣሚ ሰፊ ነው ማለት ነው ስለዚህ አካባቢያችሁን በደንብ አስተውሉ አካባቢያችሁን ካስተዋላችሁ ለፊዚክስ በጣም እየቀረባችሁ ትሄዳላችሁ የፊዚክስ ኮንሰፕቶችን የፊዚክስ ሀሳቦችን በደንብ እየተረዳችሁ ትሄዳላችሁ ዋናው ነገር አካባቢን ማስተዋል ነው ስለዚህ እዚህ ጋር ያዘጋጀ ነው ስለ ማሽን አመዳደብ ያየናቸው ነገሮች ይህንን ይመስላል ማለት ነው